ሃይ እንዴት ናችሁ? ሰላም ናችሁ? ዛሬ ይዤላችሁ የቀረብኩት ኢትዮጵያን ዩኒቨርሲቲ ኢንትራንስ ኤግዛም ፍሮም ግሬድ 12 ዩኒት 4 የተወሰኑት ከቻፕተር 7ም ከ12ኛ ማለት ነው ይዤላችሁ የቀረብኩት ጥያቄዎች አሉ። የተወሰኑ ጥያቄዎች እነዚህ ጥያቄዎች በጣም ወሳኝ ጥያቄዎች እና ጥሩ ጥያቄዎች ብዬ ያሰብኳቸው ጥያቄዎች ናቸው። ከ2004 2008 2010 ከነዚህ ነው የተሰበሰቡት ጥያቄዎቹ። እንደገና ከዩኒት 4 ከዚህም በፊትም አንድ ቪዲዮ ተሰርቶለታል፣ ያንን ማየት ይቻላል። ከዚህ ቻፕተር ከካፓስተር ኤሌክትሮስታቲክስ በአጠቃላይ ብዙ ጥያቄዎች ይወጣሉ። ኤሌክትሮስታቲክስ is the branch of physics that study about charges which is at rest። ስለ ቻርጅስ የሚያጠና የፊዚክስ ፓርት ነው ይሄ ቻፕተር። እንደገና ካፓስተር፣ ስለ ካፓስተር በዛ ያለ ጥያቄ ይመጣል። ፓራሌል ፕሌት ካፓስተር is a device used to store electric charge። እነዚህን ካፓስተሮች ወይም ሲሪየስ combination of capacitors and the parallel combination of capacitors እነዛን በደንብ ማየት አስፈላጊ ነው። እንደገና when the electric materials inserted in between the two plates the charge stored on the capacitor is affected። dielectric ማለት insulator ነው። the purpose of inserting dielectric materials inside the capacitor is to increase the charge stored in the capacitor። ካፓስተሩ ላይ በዛ ያለ ቻርጅ ስቶር እንዲሆን ስንፈልግ በሁለቱ ፕሌቶች መካከል ኢንሱሌተር እንከታለን። ያ ዳይኤሌክትሪክ ይባላል። ስለዚህ ዳይኤሌክትሪክን በሁለቱ ፕሌቶች መካከል የምንጨምረው ቻርጅ ስቶርድ የሚሆነው እንዲጨምር ነው ማለት ነው። ስለዚህ እነዛን በደንብ ማየት አስፈላጊ ነው በዚህ ቻፕተር ስር ማለት ነው። ለማስታወስ ያክል ነው። ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሉን ላይክ፣ ሼር፣ ሰብስክራይብ በማድረግ ቀጣይ ቪዲዮ እንዲደርሳችሁ ላይክ፣ ሼር፣ ሰብስክራይብ እንድታደርጉ ጠይቃችኋለሁ። የመጀመሪያውን ጥያቄ በመስራት እንጀምራለን። የመጀመሪያው ጥያቄ ይሄ ጥያቄ 5 capacitors each of them 10 microfarad capacitor is connected to a D and C potential of 100 volts as shown in the figure. What is the equivalent capacitance between A and B? እዚህ ጋር 5 ካፓስተሮች አሉ። each of them are have a capacitance of 10 microfarad። ስለዚህ እዚህ ጋር ምንድነው የምናደርገው? የትኛው በዚህን ሰዓት ምንድነው የመጀመሪያ ስራችን መሆን ያለበት? የትኛው ካፓስተር በፓራሌል መልክ ታስሯል፣ የትኛው ካፓስተር በሲሪየስ መልክ ታስሯል የሚለውን መለየት መቻል አለብን። ይሄ ኮምቢኔሽን ኦፍ ካፓስተርስ በሲሪየስ እና በፓራሌል መልክ ታስሮ ነው ያሉት። ስለዚህ የትኛው ፓራሌል መልክ ታስሯል፣ የትኛው ደግሞ በሲሪየስ መልክ ታስሯል። በዚህ ሰዓት ማየት ያለብን ከቮልቴጁ ወይ ደግሞ ከሶርሱ አንግል ነው። ፓራሌል ነው ሲሪየስ ነው የምንለው ካፓስተር ለካፓስተር አይደለም የምናወዳድረው። ካፓስተሩ ከሶርስ ጋር በሲሪየስ መልክ ነው ወይስ በፓራሌል መልክ ነው የታሰረው የሚለውን ነው ማየት ያለብን። ለምሳሌ ሶርስ ማለት ቮልቴጅ ነው። ቮልቴጃችን እዚህ ጋር ነው ያለው። ይሄ ቮልቴጅ በዚህ ጋር ካረንት ለምሳሌ ካረንት ስመጣ በዚህ ጋር እዚህ ጋር ፖይንት ኤ ጋር ስደርስ እንዴት ይሆናል? ሁለት ብራንቾች አሉት። ወደዚህ ካፓስተር የሚመጣ ካረንት አለ፣ ወደዚህ ካፓስተር የሚመጣ ካረንት አለ። ሲሪየስ ለመባል አንድ መንገድ ብቻ ሊኖረው ይገባል። እዚህ ጋር ሁለት ዋየሮች አሉ። ሁለት ዋየሮች ኤ ጋር ደርሰው የተወሰኑ ካረንቶች ወደ ታች በዚህ ጋር ይመጣሉ። ሳም አማውንት ኦፍ ካረንትስ ፓስ አሎንግ ዚስ ዳይሬክሽን። ስለዚህ እነዚህ ሁለቱ ካፓስተሮች ምንድናቸው ማለት ነው? በፓራሌል መልክ ነው የታሰሩት። በዚህ ጋም ስናይ በቢ በኩል እነዚህ ይሄ ካፓስተር እና ይሄኛው ካፓስተር በፓራሌል መልክ ነው ታስረው ያሉት ማለት ነው። ስለዚህ ከምን አንግል ነው ያየሁት? እኔ ከሶርሱ አንግል ማለት ነው። በዚህ ጋር የሚመጣው ካረንት የተወሰነ ካረንት በዚህ ዳይሬክሽን ይሄዳል፣ የተወሰነ ካረንት ደግሞ ወደ ታች ስለም ይከፋፈላሉ። ሁለት ዋየር ነው የሚያገኘው እዛ ጋር ማለት ነው። ሶ
በፓራሌል መልክ እንሰራለን። የትኛውና የትኛው? ይሄንን ከዚህኛው ጋር በፓራሌል መልክ፣ ይሄ ከዚህኛው ጋር በፓራሌል መልክ እንሰራለን። ስለዚህ ይሄን ስናደርግ 1 ኦቨር ሲ ኢን ፓራሌል ኢኳልስ ቱ 1 ኦቨር 10 ፕላስ 1 ኦቨር 10 which is equals to 2 over 10 which is equals to 2 over 10 ይሆናል። this is equal to 5 therefore c in parallel ይሄ 1 over c in parallel ስላል c in parallel ስንል 5 ይሆናል ማለት ነው። በዚህ ሳይድ በኤ ሳይድ የሚገኘው ካፓስተር ቶታል ካፓስተር ኢን ፓራሌል 5 ማይክሮፋራድ ሆነ። በቢ ሳይድ ያሉት ሁለቱ በፓራሌል መልክ የታሰሩትም ደግሞ እንፈልጋለን በዚሁ መሰረት ማለት ነው። ስለዚህ ሲ ኢን ፓራሌል በቢ ሳይድ ያለው ሲ 1 ኦቨር ሶሪ እዚህ ጋር ስህተት ፈጥረናል። ሶሪ ካፓስተር በፓራሌል መልክ ሲታሰር ሲምፕሊ መደመር ነው። ምክንያቱም when capacitors are connected in parallel the potential difference across the capacitor is constant. The charge on each capacitor is the total charge is equal to the sum of the charge on each capacitor ስለሆነ C in parallel በፓራሌል መልክ ሲሆን ሲምፕሊ ካፓስተሮቹን መደመር ነው። እዚህ ጋር ሬሲፕሮካል የሚሆነው ሲሪየስ ሲሆን ነው። ስለዚህ 10 ፕላስ 10 ይሆናል በኤ ሳይድ ያለው። ስለዚህ this is equal to 20 ይሆናል። this is along A side በቢ ሳይድ ያለው C in parallel በቢ ሳይድ is also ይሄኛውን ከዚህኛው ጋር መደመር ይሆናል። እሱም 20 ማይክሮፋራድ ይሆናል ማለት ነው። ሶ ይሄና ይሄ ቶታሉ በፓራሌል መልክ ስለታሰረ 20 ሆነ። በዚህ ሳይድ ያለው ሁለቱ ካፓስተሮችም 20 ሆነ ማለት ነው። 20 ይሆናል። እንደገና ይሄ ለዚህ ሁለቱ ቶታሉን አገኘሁት። የትኛው ቀረ ማለት ነው? ሄደው ይሄ ካፓስተር ምን አይነት መልክ ይይዛል? ጀስት ሲሪየስ ነው የሚሆነው። ይሄኛው አሎንግ ኤ ያገኘሁት ነው። ይሄኛው መሃል ላይ ያለው 10 ማይክሮፋራድ ነው። ይሄኛው አሎንግ ቢ ሳይድ ላይ ያለውን ያገኘሁት ነው ማለት ነው። እዚህ ጋር 20 ማይክሮፋራድ ይሆናል። ዜን 10 ዜን ዚስ ኢስ 20። ስለዚህ እነዚህ ካፓስተሮች በዚህ ሳይድ ያለውና በዚህ ሳይድ ያለውን ከፈለኩኝ በኋላ ሲሪየስ መልክ ይይዛል። ገመዱ እዚህ ጋር አሁን በዚህ መልክ የሆነው ገመድ ይዘረጋና ሲሪየስ መልክ ይይዛል ማለት ነው። አሁን ሶስቱን ካፓስተሮች በሲሪየስ መልክ ነው የሚሰራው። ስለዚህ 1 ኦቨር ሲ ቶታል ኢኳልስ ቱ 1 ኦቨር 20 ፕላስ 1 ኦቨር 10 ፕላስ 1 ኦቨር 20። ስለዚህ ይሄንን ሲሰራው ምን ይሆናል? 4 ኦቨር 20 ይሆናል። 4 ኦቨር 20 ማለት this is equal to 1 ኦቨር 5 ይሆናል። therefore 1 ኦቨር C total or equivalent capacitance is equals to 1 over 5 C total is equals to 5 microfarad. Therefore the total capacitance for this circuit is equal to 5 microfarad. Therefore the answer is B. Next question number 2. ይሄኛውን በጣም ጥያቄውን ስለወደድኩት ከቻፕተር 7 ነው። 12ኛ ቻፕተር 7 ስለ ትራንስፎርመር ነው ወደዚህ ያመጣሁት ማለት ነው። ይሄ ስለ ትራንስፎርመር በየአመቱ ጥያቄዎቹ ይመጣሉ። በደንብ ማየት አስፈላጊ ነው። ስለዚህ ምንድነው የምለው? ትራንስፎርመር ምንድነው? ትራንስፎርመር is a device used to step up or step down AC voltageን ለመጨመር ወይ ደግሞ ዳውን ለማድረግ ለመቀነስ የሚረዳ ዲቫይስ ነው ትራንስፎርመር ማለት ነው። ሁለት ፓርቶች አሉ ትራንስፎርመር። አንደኛው ፓርት ፕራይመሪ ፓርት የሚባልና ሁለተኛው ፓርት ሴኮንደሪ ኮይል። እዚህ ውስጥ ኮይሎች አሉ። ኮይል ሽቦ ማለት ጥቅልል የሆነ ሽቦ ይኖረዋል። በዚህ ሳይድ ያለው ፕራይመሪ ኮይል ይባላል። በዚህ ሳይድ ያለው ሴኮንደሪ ኮይል ይባላል ማለት ነው። ስለዚህ
እዚህ ጋር ይሄንን ሲሰራው ምንድነው የምለው ጥያቄው ወደ ጥያቄው ሲመለስ አሁን እዚህ ጋር ትራንስፎርመር በራሱ ለምንድነው ጥቅሙ ምንድነው? ቮልቴጅን ስቴፕ አፕ ያደርጋል ወይ ደግሞ ስቴፕ ዳውን ያደርጋል ማለት ነው። መቼ ነው ስቴፕ አፕ የሚያደርገው ወይ ደግሞ ስቴፕ ዳውን የሚያደርገው ምለውን ማየት አስፈላጊ ነው። if the number of turns of the primary coil is greater than the number of turns of the secondary coil, the transformer is ስቴፕ ዳውን ትራንስፎርመር ይባላል። ያ ማለት ምንድነው? እዚህ ጋር ያለው የኮይሉ ብዛት እዚህ ጋር ካለው ምበልጥ ከሆነ ስቴፕ ቮልቴጅን የሚቀንስ ታይፕ ኦፍ ትራንስፎርመር ነው፣ ስቴፕ ዳውን ትራንስፎርመር ነው ማለት ነው። ነምበር ኦፍ ተርንስ ኦፍ ዘ ሰከንደሪ ኮይል ግን ከፕራይመሪ ኮይል የሚበልጥ ከሆነ ስቴፕ አፕ ትራንስፎርመር ይባላል። እዚህ ጋር ግን ጥያቄው ከዛ ጋር ተያያዥነት ያለው ጥያቄ አይደለም። እግረ መንገድን ነው ይሄንን ያነሳሁት። ጥያቄው ምንድነው የምለው a simple transformer is illustrated in the figure below። እዚህ ጋር illustrated ሆነዋል። why the core is laminated? አይረን ኮር ነው። እነዚህ በዙሪያው ያለው የትራንስፎርመር ፓርት አይረን ኮር ነው። አይረን ኮሩ ላሚኔትድ ሆኗል። ላሚኔት የሆነበት ምክንያት ወይ ደግሞ ፐርፓስ ምንድነው ነው ጥያቄው። አሁን ፕራይመሪ ኮይል አካባቢ ያለው እዚህ አካባቢ ሶርስ አለ። ይሄ ሶርስ ምን ያደርጋል? any current carrying conductor generates magnetic field generate ያደርጋል። ይሄ around the primary coil generate የሆነው magnetic field through this iron core ወዴት ይመጣል? ወደ ሰከንደሪ ኮይል ይመጣል። ይሄ ወደዚህ የሚመጣው ማለት ነው ማግኔቲክ ፊልድ ነው። ማግኔቲክ ፊልዱ ወደ ሰከንደሪ ኮይል ከመጣ በኋላ ምን ጀነሬት ያደርጋል? አራውንድ ዘ ሰከንደሪ ኮይል ኢንዱስድ ኤሌክትሮሞቲቭ ፎርስ ይፈጥራል ማለት ነው። ቮልቴጅ ይፈጥራል። ሙቻል ኢንዳክሽን ማለት ነው። ሙቻል ኢንዳክሽን ነው። ካረንት እዚህ ጋር አለ፣ ሶርስ እዚህ ጋር አለ፣ እዚህ ጋር ግን የለም። እዚህ ጋር የሚፈጠረው ካረንት ወይ ደግሞ ሶርስ ወይ ደግሞ ቮልቴጅ ዱ ቱ ዘ ቮልቴጅ ኦር ዘ ካረንት which is running in the primary coil። ፕራይመሪ ኮል ውስጥ ራን የሚያደርግ ካረንት ስላለ ያ ካረንት ማግኔቲክ ፊልድ ስሮ ዘ አይረን ኮሩን ይዞ ይሄንን መንገድ ይዞ ወደ ሰከንደሪ ኮል የሚመጣው ወደ ሰከንደሪ ኮል ከዚህ ወደዚህ የሚመጣ ማግኔቲክ ፊልድ አለ። እዚህ ጋር ካረንት ስላለ ይሄ ካረንት ደግሞ ምን ጀነሬት ያደርጋል? ማግኔቲክ ፊልድ ጀነሬት ያደርጋል። ማግኔቲክ ፊልዱ ደግሞ ወዴት ይመጣል? ስሩ ዘ አይረን ኮር ወደዚህ ይመጣል። አይባክንም ማለት ነው። ፊልዱ አይባክንም፣ ወደ ውጭ አይወጣም። ምክንያቱም ላሚኔትድ ሆነዋል አይረን ኮሩ ማለት ነው። ላሚኔትድ የሆነበት ምክንያት ምንድነው? ኢንዱስድ ካረንት ኢን ዘ ሰከንደሪ ኮይልን ለመፍጠር ቱ ኢንክሪዝ ዘ ኢንዱስድ ካረንት ኢን ዘ ሰከንደሪ ኮይል ይላል። ቢላ ያለው ቱ ኢንክሪዝ ዘ ኢንዱስድ ካረንት ኢን ዘ ፕራይመሪ ኮይል የሚለው አይሆንም ማለት ነው። ምክንያቱም ኢንዱስድ ካረንት አይደለም ፕራይመሪ ኮይል አካባቢ ያለው ካረንት፣ እዛ ጋር ያለው ካረንት ዱ ቱ ሶርስ አለ። ሶርስ ስላለ ፕራይመሪ ኮይል አካባቢ ያለው ሶርስ ነው፣ ቮልቴጅ ነው። ያ ቮልቴጅ ካረንትን ጀነሬት አደረገ። ኤሌክትሮኖችን ፑሽ በማድረግ ካረንትን ፈጠረ። ያ የተፈጠረው ካረንት ደግሞ ማግኔቲክ ፊልድን ፈጥሮ ያ የተፈጠረው ማግኔቲክ ፊልድ ግን ወደ ሰከንደሪ ኮይል ከመጣ በኋላ ነው በሰከንደሪ ኮይል ውስጥ ካረንት ራን ማድረግ የሚጀምረው። ያ ኢንዱስድ ካረንት ነው እንጂ ካረንት ዛት ፕሮዱስድ ዱ ቱ ሶርስ አይደለም። ዱቱ ሶርስ የተፈጠረ ካረንት አይደለም። ሰከንደሪ ኮይል አካባቢ ያለው ዱቱ ማግኔቲክ ፊልድ የተፈጠረ ካረንት ነው ማለት ነው። ለዛ ነው ኢንዱስድ ካረንት የተባለበት ምክንያት። ስለዚህ ፕራይመሪ ኮይል አካባቢ ያለው ካረንት ኢንዱስድ ካረንት ሳይሆን ካረንት ዱቱ ሶርስ ነው። ሰከንደሪ ኮይል አካባቢ ያለው ግን ኢንዱስድ ካረንት ነው። that is produced due to induced electromotive force. Therefore the correct answer is B. The correct answer is B. Question number 3. What is the potential V at a distance of 10 meters from charge of 5 coulomb ነው? ይሄ absolute potential ነው። ቻርጅ አለ። ቻርጁ
ለምሳሌ 5 ኮሎምብ ነው at a distance r ፖቴንሻልን መፈለግ ይቻላል። the potential due to point charge ነው ማለት ነው። ስለዚህ the potential due to point charge is equals to k times q over the distance between them r kq over r this is absolute potential። ይሄ ቻርጅ ነው። ይሄ ቻርጅ ፕሮዱስ የሚያደርገው ፖቴንሻል አለ። ይሄንን ፖቴንሻል ለመፈለግ kq over r ብለን ነው የምንፈልገው kq over r። ስለዚህ v is equals to k ማለት 9 times 10 the power of 9 times kq charge 5 over 10 meter over 10 this ይሄንን ለዚህ ስናካፍለው ስንት ይሆናል? this is 2 this is 1 9 over 2 means 4.5 times 10 the power of 9. The answer is C. The answer is C. Question number 4. A capacitance of 12 microfarad capacitance. A capacitor of capacitance 12 microfarad capacitance can be fully charged after it is connected between a potential difference of 9 volt. How much electrical energy is used in charging the capacitance ይላል። ይሄ በጣም ኢንተረስቲንግ የሆነ ጥያቄ ነው። መጀመሪያ ካፓስተር አለ። ያንን ካፓስተር ለመፈለግ how much electrical energy is used to store charge electrical energy ያስፈልጋል ማለት ነው። ካፓስተር ሲምፕሊ ስቶር አያደርግም ቻርጅ። ሶ አቅሙ የካፓስተር አቅሙ 12 ማይክሮ ፋራድ ነው ካፓሲታንሲው ማለት ነው። the potential difference is 9 volt። ስለዚህ ኤሌክትሪካል ኤነርጂን ስንፈልግ ኤሌክትሪካል ኤነርጂ let's say U is equals to charge times potential difference ነው ፎርሙላው ማለት ነው። ቻርጅ የለንም እዚህ ጋር charge is equals to simply charge is equals to capacitance times potential difference። ይሄን capacitance times potential difference instead of charge substitute እናድርግ። ይሄንን ወደ ታች ልውሰደውና electrical energy is equals to Q times V but capacitance is equals to charge over potential difference። ከዚህ charge ምን ይሆናል? charge is equals to C times V substitute C times V instead of charge U is equals to CV times V which is equals to CV square ይሆናል ማለት ነው። ስለዚህ CV square ይሄንን ፎርሙላ ተጠቅመን መስራት አለብን። ያሁንን ጥያቄ U is equals to C times V square ነው። ወደ ጥያቄው ስንመለስ የተሰጠንን ነገር ማየት ይቻላል። የተሰጠን ነገር 12 ማይክሮፋራድ ካፓሲታንስ እና ፖቴንሻል ዲፈረንስ 9 ቮልት ነው የተሰጠን። 9 ቮልት 12 ማይክሮፋራድ ማለት 12 times 10 the power of -6 times -6 times V 9 ነው 81 ይሆናል። ስለዚህ 12 times 81 times 10 the power of -6 ይሄንን ስናባዛው ስንት ይመጣል? 972 times 10 the power of -6 ይሆናል። 972 times 10 the power of -6 ደግሞ this is equal to U is equals to 9 ያሁኑን ቁጥር ስናባዛ ማለት ነው 9.72 times 10 the power of -4 ጁል ይሆናል ማለት ነው። መልሱን ወደ ጥያቄው እንመለስና the answer is D 9.72 times 10 the power of -4 joule 10 the power of -4 joule. The answer is D. Question number 5. When
a potential difference of 150 volt is applied to a parallel plate capacitor. The plates carry a surface charge density of 30 nanocoulomb per centimeter square. What is the spacing between the plates ነው የምለው። ይሄ አሁን the distance between the plate ነው እየፈለግን ያለ ነው። ፖቴንሻል ዲፍረንስ ተሰጥቷል። እንደገና ቻርጅ surface charge density ተሰጥቷል። what is the spacing between the distance between the two plate ነው አሁን የተጠየቅነው ማለት ነው። ስለዚህ ይሄንን ስንፈልግ capacitance is equals to permittivity of free space. Capacitance is equals to permittivity of free space times area over d ይሆናል። ይሄንን እንደ አንድ ኢኩዌሽን ይያዝና ሌላ capacitance is equals to potential difference over charge over potential difference ስለዚህ use equate equation 2 instead of equation 1 capacitance ከዚህ ጋር እኩል ነው። እንደገና capacitance ከዚህ ጋር እኩል ስለሆነ ምን ማድረግ ይቻላል ማለት ነው። charge over potential difference is equals to permittivity of free space times area over d ይሆናል ማለት ነው። እዚህ ጋር charge density is equals to charge density is symbolized by sigma which is equals to charge over area። ስለዚህ ከዚህ ቻርጅ ምን ይሆናል? charge is equals to charge density times area ይሆናል ማለት ነው። ይሄንን charge density times area instead of charge substitute እናድርግ። ስለዚህ charge density times area over potential difference is equals to permittivity of free space times area over d ይሆናል። ስለዚህ አሁን area is cancelled both sides ማቀረ ማለት ነው። charge density over v this is equal to charge density over potential difference is equals to permittivity of free space over d ይሆናል ማለት ነው። over d ይሆናል። ስለዚህ charge density over v is equals to permittivity of free space over d ከዚህ d ነው separation ነው የተጠየቅነው። d is equals to permittivity of free space times potential difference over charge density ይሆናል by criss cross multiplication። እዚህ ጋር d ነው የተጠየቅኩት ማለት ነው። ስለዚህ d ሲፈልግ by criss cross multiplication d times charge density sigma እንደገና ልጻፈው sigma over v permittivity of free space over d sigma over v which is equals to permittivity of free space over d ስለሚሆን ከዚህ by criss cross multiplication d is equals to permittivity of free space times area times v potential difference over sigma ስለዚህ አሁን permittivity of free space ስንት ነው? 8.85 times 10 to the power of minus 12 times 150 ነው የተሰጠው v 150 መሰለኝ ይሄ permittivity of free space times v over sigma ስለዚህ d is equals to permittivity of free space times v over sigma ነው። ግን sigma this is equal to 8.85 times 10 to the power of minus 12 times v 150 over sigma
ሲግማ 30 ናኖ ኮለምብ ፔር ሴንቲሜትር ስኩዌር ይላል። 30 ናኖ ኮለምብ ፔር ሴንቲሜትር ስኩዌር የሚለውን ወደ ኮለምብ ፔር ሜትር ስኩዌር መቀየር አለብን መጀመሪያ ማለት ነው። ያንን ስንቀይረው 30 ነው የሚለው 30 ታይምስ 10 the power of minus 9 ነው። ናኖ ኮሎምብ ማለት 10 the power of minus 9 ነው። ሜትር ሴንቲሜትር ኪዩብ የሚለው ደግሞ 10 the power of minus 4 ሜትር ኪዩብ ይሆናል። የመጀመሪያው 30 ናኖ ኮሎምብ 1 ናኖ ኮሎምብ is equals to 1 times 10 the power of minus 9 ኮሎምብ ስለሆነ ከስር ያለው ደግሞ ሴንቲሜትር ስኩዌር የሚለውን ወደ ሜትር ስኩዌር ሲቀይረው 10 the power of minus 4 ይሆናል። ስለዚህ ይሄንን በምን መልኩ መጻፍ ይቻላል? d is equals to 8.85 times 10 the power of minus 12 ነው። ይሄንን ከዚህ ጋር ባባዛው ይሄ -4 የሆነው ወደ ላይ ሳመጣው እዚህ ጋር ብደምረው ከስር ያለው ምን ይሆናል? 10 the power of minus 5 ይሆናል። ከዛ ሳቃልለው ማለት ነው። ቀለል ሳደርገው d is equals to 8.85 times 15 times 10 the power of 115 የነበረው 10 the power of minus 12 የነበረው 10 መቀነስ ይቻላል ኦቨር 30 times 10 the power of minus 5 ይሆናል። 10 the power of minus 9 የነበረችው ፕላስ 4 አድርጌያት 10 the power of minus 5 አድርጓት ማለት ነው። ይሄንን ሲምፕሊፋይ ሳደርገው ስንት መጣል? ይሄንን ሲምፕሊፋይ ሳደርገው 4.42 ማይክሮ ሜትር ይሆናል ማለት ነው። በማይክሮ ሜትር ነው ያስቀመጠው። ይሄ የአሁኑን ቁጥር ሲምፕሊፋይ ሲታደርጉት መልሱ 4.42 ማይክሮ ሜትር ይሆናል ማለት ነው። ማይክሮ ሜትር ይሆናል። ለዛሬ ይዤላችሁ የቀረብኩት ይሄን ይመስላል። ለዚህ ቻናል አዲስ ሆናችሁት ላይክ፣ ሼር፣ ሰብስክራይብ እንድታደርጉ በድጋሚ ጠይቃችኋለሁ። አመሰግናለሁ።